በኢትዮጵያ ትልቁ የገበያ ስፍራ መርካቶ እንደተለመደው መደበኛ የግብይት ሂደቱን እያስተናገደ ነው። ሰፊ ቁጥር ያለውን ሸማችና ነጋዴ የሚያገናኘው መርካቶ የኮሮና ቫይረስ ወደ ኢትዮጵያ መግባት ቢሰማም የግብይት ሂደቱ አሁንም በተረጋጋ መልኩ እንደቀጠለ ነው። በመርካቶ በርካታ ሕዝብ ግብይት የሚፈጽሙበት በመሆኑ የእጅ ንክኪና የገንዘብ ልውውጥ ስለሚደረግ ነጋዴዎችና ሸማቾች ምን አይነት ጥንቃቄ እያደረጉ እንደሆነ አነጋግረናቸዋል። አዎ፣ ራሴ ጥንቃቄ የማደርገው ምንድን ነው? ከተገበያየው በኋላ ሳሙናና ውሃ አለ፣ በእሱ እየታጠብኩኝ ነው። ስለዚህ ራሴ ነው፣ በንጽህና ነው። በሽታው ብዙ ጊዜ ከንጽህና ተጓዳኝነት ስላለው ንጽህናውን በጠበቀ ሁኔታ ከተገበያየን በኋላ በየአምስት ደቂቃው ከዚያ በፊትም ጋፕ ስናገኝ በሳሙናና በውሃ እንታጠባለን፣ ጥንቃቄ እናደርጋለን። ጠዋት ታጥበን ይወጣ ነው። ሎሚ ምናምን እናሻለን፣ ያው በአልኮሉ ፋንታ ማለት ነው። ያው እግዚአብሔር ነገሮቹን እንዳመጣ እግዚአብሔር ነገሮቹን ያስወግድልን ነው የምልህ። ያው ብዙ ሰው መርካቶ ውስጥ ብዙ ሰው ያው የሚመጣበት ቦታና ብዙ ግብይት ያለበት ቦታ ስለሆነ ጥንቃቄ ማድረግ አለብን። ያው ገንዘብ ጋር ንክኪም ስላለን ጓንት መልበስ፣ በአልኮል እጃችን መታጠብና ማስክ መልበስ ያስፈልጋል። በተቻለ አቅም ያው ያንን ጥንቃቄ እያደረግን ነው እና እንግዲህ ያው ጥንቃቄ እያደረግን ነው። ብርም በሰጠንም እቃም ከተገዛም በኋላ እጃችን ላይ በውሃም በሳሙና እየታጠብን ያው ባሱም ስንገባ ጥንቃቄ እናደርጋለን፣ በትራንስፖርት ላይ ማለት ነው። በአካባቢው የንጽህና መጠበቂያ ወይም ሳኒታይዘር ምርቶች እጥረት መኖሩና አለማግኘታቸው በቂ የሆነ ጥንቃቄ እንዳያደርጉ እንዳስገደዳቸው ተናግረዋል። ግላቭ ለመግዛት ተሰልፍ የነበረ ፋርማሲ ግላቭ የለም፣ አልኮል የለም። ያው ሰልፍ ነው፣ ጠብቁ እየተባለ ነው። መንገድ ላይ ሰልፉ ተሰልፏል። ከነማ መርካቶ ከነማ ፋርማሲ ቢያንስ ከ200ና 300 ሰው ተሰልፏል። ያው በዚህ ሁለት ቀንና ሶስት ቀን እጥረት ስለነበር ጓንቱንም አላገኘ ነው። ማስክም በጣም ውድ ስለነበር አልኮልም ያው ከነማ እንደምታየው በጣም ሰልፍ ነው። በዛ ማኪን ያደረኩት በመርካቶ የግብይት ሂደቱ በመደበኛነት እንደቀጠለ የሚገልጹት ነጋዴዎቹ የበሽታው ስጋትን ተከትሎ የአብዛኛው ሸማቾች ፍላጎት ግን በመሰረታዊ ፍጆታ እቃዎች ላይ ማተኮሩን ገልጸዋል። እቺ ሁለት ቀን እንቅስቃሴ ደካማ ነው፣ ግን ፍጆታ ቦታ ላይ ፉድ ስታፍ ቦታ ላይ እንቅስቃሴ በጣም ኃይለኛ እንቅስቃሴ አለ። ሰው በጣም እየሸመተ ነው። ዘይት፣ ስኳር፣ ሩዝ ምናምን ነገር በጣም እየሸመተ ነው። የእናንተ እቃዎች እኛ እቃ ላይ ትንሽ እንቅስቃሴ ደከም ብሏል። ዋጋ የመጨመር ነገር ነበረ። መንግስትም አስፈላጊውን ቶሎ እርምጃ ወስዶ የጨመሩትን አካላቶች የማሸግና የተለያየ ነገር እያደረገ ነበር። ያው ባደረገው መሰረት ዛሬ ትንሽ ሌሎቹ ስለታሸጉ የመቀነስ ነገር ታይቷል። ዛሬ ትላንትና የመጨመር ነገር ታይቷል፣ ገበያው ላይ ማለት ነው። ዛሬ ጥሩ ነው፣ ደህና ነው። ያው ሰውም እየተገበያየ ነው። ሰፊ ቁጥር ያለው ህዝብ የሚገበያይበት መርካቶ በግብይት ወቅት ያለው ጥንቃቄ ግን አሁን ካስተዋልነው በላይ መደረግ እንዳለበት በምልከታችን ወቅት ታዝበናል።